ሰላም ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች፣ በዛሬ ቪዲዮ ዩኒት ፎር ዲማንድ ኤንድ ሰፕላይ የሚለውን እንጀምራለን። ባይ ዘ ወይ ይህን ቪዲዮ ከመጀመሪያ በፊት አንድ ነገር ንገራችሁ። እዚህ ዩኒት ላይ የምትማሯቸው እነዚህ ዲማንድ እና ሰፕላይ የሚሉት በኢኮኖሚክስ ላይ በቃ ቤዚክ የሚባሉ ነገሮች ናቸው። ለምሳሌ መደመርና መቀነስ፣ ማባዛት፣ ማካፈል ሳትችሉ ሂሳብ መማር እንደማትችሉት ያክል እነኚህ ሁለት ኮንሴፕቶች በጣም ለኢኮኖሚክስ በጣም አስፈላጊ ናቸው እና በጣም ማወቅ አለባችሁ። እዚህ ጋር የምትማሩት ስለ ዲማንድና ሰፕላይ እንደውም ዩኒቱ ራሱ እንደሚለው ኢንትሮዳክሽን ነገር ነው፣ መግቢያ ነው እና በጣም ሰፊ ስለሆኑ እነኚህን ነገሮች ሁለቱን በጣም አንደርስታንድ ማድረግ አለባችሁ። ከሁሉም ዩኒት ፎከስ አድርጋችሁ ኢኮኖሚክስ ላይ ከነኝን ነገሮች በደንብ እንድታውቁ ይፈልጋለሁ። በአማርኛ ዲማንድ ማለት ፍላጎት ማለት ነው። በአማርኛ ፍላጎት ማለት ነው ዲማንድ። ሰፕላይ ደግሞ አቅርቦት ነው። ሰፕላይ ደግሞ አቅርቦት ማለት ነው። ስለዚህ ፍላጎትና አቅርቦት ምንድን ነው፣ በኢኮኖሚክስ ምን አይነት ትርጉም ነው ያላቸው የሚለውን ነገር ነው የምናየው። እንግዲህ እንደምታስቡት ሰዎች ወይም ደግሞ ማህበረሰቡ ወይም ደግሞ እንደ ሀገር የሚፈልገው ነገር አለ። ይሄ ዲማንድ ማለት ነው። ሰፕላይ ደግሞ የሚለው ምንድን ነው? ያለሞ ሰፕላዩ ያንን ፍላጎቱን ለማርካት ያንን የሚፈልገውን ነገር የሚያቀርብለት የሆነ ሌላ አካል አለ ማለት። ስለዚህ ሁለቱ ነገሮች ኢኩሊብረም ከፈጠሩ ነው በጣም አሪፍ ሁኔታ ላይ የሚሆነው። ያ ማለት ፍላጎታችንና የምንፈልገው ነገር ደግሞ አቅርቦቱ በዛ በመሀል ደግሞ ምን አለ? ዋጋ አለ፣ ፕራይስ አለ። እነኚህ ነገሮች ከተጣጣሙልን አሪፍ ላይፍ መኖር እንችላለን እና ስለ ዲማንድ እና ሰፕላይ በጣም ኢምፖርታንት የሆነ ኮንሴፕት እንጀምራለን ማለት ነው በዛሬው ቪዲዮችን ላይ። እዚህ ዩኒት ላይ የምሰራላችሁ ሶስት ቪዲዮ ነው። ምንድነው መጀመሪያ የምንለው ዲማንድ ማለት ምን ማለት ነው የሚለውን ዛሬ ቪዲዮችን ላይ እናያለን። በሚቀጥለው ቪዲዮ ደግሞ ሰፕላይ ማለት ምን ማለት ነው የሚለውን እናያለን። ኮንሴፕት ኦፍ ሰፕላይ ማለት ነው። ከዛ ደግሞ መጨረሻ ላይ ዲማንድ እና ሰፕላይ ኢኩሊብረም የሚፈጥሩት እኩል የሚሆኑት መቼ ነው የሚሉትን ነው የምንገልጸው። አሁን ዲማንድ እና ሰፕላይን በሶስት አይነት መንገድ ነው የምንገልጻቸው። ዲማንድን መጀመሪያ ሁለቱንም አለ ሁለቱንም በሶስት አይነት መንገድ እንገልጻቸዋለን። መጀመሪያ ዴፊኒሽናቸው አለ፣ ሁለተኛ እነኝህን በቴብል መንገድ እንገልጻቸዋለን፣ ሶስተኛ ደግሞ በግራፍ እንገልጻቸዋለን። ስለዚህ ለሁለቱም ክሪስፖንዲንግ እነኝህን ነገሮች ያካሄድን ዲማንድ ቲዎሪ ይላል፣ ሰፕላይ ቲዎሪ ይላል የሚሉትን ሁሉንም በደንብ እናያለን። ለማንኛውም በጣም በጣም ማወቅ አለባችሁ ይላል። እዚህ ጋር ይላል ዩ ሜይ ሃቭ ኩዌሽን ሰች አስ ኔክስት ዋት ዳዝ ዲማንድ ዲማንድ ማለት ነው ማለት ነው። ዲማንድ ማለት ፍላጎት ማለት ነው። ዋት ዳዝ ዘ ሎው ኦፍ ሰፕላይ ለኦፍ ሰፕላይ ምን ይላል? ለኦፍ ዲማንድ ምን ይላል? ዋት ዳዝ ማርኬት ኢኩሊብረም ሚን ማርኬት ኢኩሊብረም ማለት ምን ማለት ነው የሚሉትን ነገሮች ኤክስፕላይ የምናደርግበት ዩኒት ነው ማለት ነው። ስለዚህ በዛሬ ቪዲዮችን ላይ ከመጀመሪያው ፓርት ያለውን 4.1 ላይ ኮንሴፕት ኦፍ ዲማንድ የሚለውን እንጀምራለን ማለት ነው። ከዛ ኳንቲቲ ዲማንድ፣ ሎው ኦፍ ዲማንድ ምንድን ናቸው፣ ዲማንድ ስኬጁል አለ እዚህ ጋር እንደምትመለከቱት፣ እነኚህ ደግሞ ግራፎቹ እንዴት እንደሚሰሩ ዲማንድ ከርቭ ናቸው፣ እነኚህ ዲማንድ ፋንክሽን የምንለው ደግሞ አለ በኢኩዌሽን የሚጻፍ ማርኬት ዲማንድ፣ እነኚህን ሁሉንም ካየን በኋላ 4.1 አክቲቪቲውን ሰርተን እናቆማለን ማለት ነው። በሚቀጥለው ቪዲዮ ደግሞ ሰፕላይ ይዤላችሁ እመጣለሁ ማለት ነው። ሰፕላይም ልክ ከዚህ ጋር ተመሳሳይ ኮንተንትን ያለው ዲማንድ በደንብ ተገባችሁ ሰፕላይን ለመረዳት አያስቸግራችሁም። ስለዚህ የዛሬውን ቪዲዮ በደንብ እንድታዩት ሪኮመንድ አደርጋችኋለሁ። ከመጀመራችን በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓቸው። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። ኦንላይን ትምህርት መማር የምትፈልጉ ተማሪዎች ደግሞ ኦንላይን እየደወላችሁ እየተመዘገባችሁ ብትማሩ አሪፍ ነው። በምትፈልጉ ሰዓት ቤታችሁ ሆናችሁ ከእናንተ የሚጠበቀው ኢንተርኔት ካላችሁ በቃ በምትፈልጉ ሰዓት በቀላሉ መማር ትችላላችሁ ማለት ነው። አሁን ቀጥታ ወደ ዩኒፎር እንገባለን ማለት ነው። የዲማንድ እና የሰፕላይን ኢንትሮዳክሽን ስንመለከት በዚህ ዩኒት ላይ እንደነገርኳችሁ የምንማራቸው ነገሮች ሶስት ነገሮች ናቸው። መጀመሪያ ዲማንድ ማለት ምን ማለት ነው፣ ኮንሴፕት ኦፍ ዲማንድ የሚለውን እናያለን በዛሬው ቪዲዮችን ላይ። በሚቀጥለው ቪዲዮ ደግሞ ኮንሴፕት ኦፍ ሰፕላይ እናያለን። ከዛ ማርኬት ኢኩሊብረም እናይ እና የዩኒቱን ሪቪው ኤክሰርሳይዝ ጥያቄዎችን ሰርተን ነው ይህን ዩኒቱን የምንጨርሰው። ግን አንደርስታንድ አላማው ምንድን ነው ይህን ዩኒት መማራችሁ ስንል አንደኛ ዘ ኮንሴፕት ኦፍ ዲማንድ እና ሰፕላይ መረዳት፣ ዲማንድ ምንድን ነው፣ ሰፕላይ ምንድን ነው፣ ፍላጎት ምንድን ነው፣ አቅርቦት ምንድን ነው የሚለውን በኢኮኖሚክስ አንጻር መረዳት ነው። እና ደግሞ ሎው ኦፍ ዲማንድ እና ሎው ኦፍ ሰፕላይ የሚባሉ የዲማንድ ህግ ምን ይላል፣ የሰፕላይ ህግ ምን ይላል የሚሉት ህጎቹን በደንብ እናያለን። ከዛ በመቀጠል ኢኩሊብረም ፕራይስ እና ኢኩሊብረም ኳንቲቲ ማወቅ እንዴት አድርገን እናገኛለን፣ እንዲሁም ደግሞ ፕራይስ ቼንጅ ሲሆን የተለያዩ የእቃዎች ዋጋ ሲቀያየር ኮንሱመሮች እና ፕሮዲውሰሮች እንዴት አድርገው ነው ያንን ሴንሲቲቭ የሚሆኑት። ለምሳሌ እኛ የአንድ ደብተር መግዣ 50 ብር ነበር አምና፣ ዘንድሮ 100 ብር ሲሆን ደብተሩን የሚያመርቱ ሰዎች እና የሚገዙ ሰዎች ለዛ ምን አይነት ሪስፖንስ ነው የሚሰጡት የሚለውን እናያለን። ማርኬት ዲማንድ፣ ማርኬት ሰፕላይ የሚሉትን ደግሞ እነዚሁ በደንብ እናያቸዋለን ማለት ነው። ስለዚህ እነኝህን ስለ ዲማንድ እና ሰፕላይ የምናይበት በጣም ኢምፖርታንት የሆነ ለእናንተ ዩኒት ነው ማለት ነው። ስለዚህ በደንብ አድርጋችሁ ተከታተሉ።
መጀመሪያ ዋት ኢዝ ዲማንድ ነው፣ ዘ ኮንሴፕት ኦፍ ዲማንድ ዲማንድ ኤንድ ዲዛይር። አሁን ለምሳሌ ፍላጎትና አንዳንድ ጊዜ የቅንጦት የምናደርጋቸው ነገሮች አሉ፣ የቅንጦት የምንፈልጋቸው። ለምሳሌ ዲማንድ ምግብ፣ እነኚህ መሰረታዊ ፍላጎት የምንላቸው አሉ። እና ደግሞ የማያስፈልጉ ቢኖሩ አሪፍ የሆኑ ነገሮችም አሉ። እነኛ አሁን ዲማንድ እና ዲዛይር ሲባል በኢኮኖሚክስ ልዩነት አላቸው። ሁለቱን አንደርስታንድ ማድረግ አለባቸው። ስለዚህ ዲማንድ ኢዝ ኤ ኮንሱመር ዊሊንግነስ ኤንድ ኤቢሊቲ ቱ ባይ ዲዛይርድ ኮሚኒቲ አት ስፔሲፊክ ፕራይስ ኤንድ ታይም ይላል። ምን ማለት ነው? ዲማንድ ለማለት አንድ ኮሞዲቲ ወይም ደግሞ አንድ እቃ አለ። ከዛ በኋላ ያ ተጠቃሚ ያንን እቃ የሚጠቀሙ አንደኛ ለመግዛት ፈቃደኛ ከሆነ፣ ሁለተኛ ያንን መግዛት አቅም ካለው ምን ይባላል? ዲማንድ እንለዋለን። ስለዚህ ዲማንድ ኢዝ ኤ ኮንሱመር ዊሊንግነስ ፈቃደኝነቱ እና ኤቢሊቲ ቱ ባይ ዘ ዲዛይርድ ኮሞዲቲ አት ስፔሲፊክ ፕራይስ ኤንድ ስፔሲፊክ ታይም። የሆነ ዘንድሮ ለምሳሌ አንድ ስልክ 100,000 ብር ከሆነ ያንን እቃ ለመግዛት አንድ ሰው ፍላጎት አለው ዲማንድ አለው ስንል ግን ምንድን ነው? አንደኛ መግዛት መቻል አለበት፣ ችሎታው ኤቢሊቲው ሊኖር ይገባል። ሁለተኛ ደግሞ ፍላጎት ያስፈልገዋል። መግዛት እየቻለ ካልፈለገ ዲማንድ አለው ማለት አንችልም ማለት ነው። ስለዚህ ለዲማንድ ሁለት ነገሮች ያስፈልጋሉ፣ አንደኛ ፈቃደኝነት፣ ሁለተኛ የመግዛት ችሎታ ማለት ነው። ስለዚህ ዲማንድ ኢዝ ኮንሱመር ዊሊንግነስ ኤንድ ኤቢሊቲ ቱ ባይ ዲዛይርድ ኮሞዲቲ አት ስፔሲፊክ ፕራይስ ኤንድ ታይም ማለት ስፔሲፊክ ታይም ነው ስንል ታይሙ አሁን ላይ ያለው ዋጋና ነገ ተነጎር ያለው ሊለያይ ስለሚችል ታይሙ መቀየር የለበትም፣ ፕራይሱም እንደዛ ማለት። ስለዚህ በዛ በተሰጠው ጊዜና በዛ በተሰጠው ዋጋ ላይ አንድን ነገር የመግዛት ፍላጎትና ችሎታ ካለው ዲማንድ እንለዋለን ነው። It is distinct from mere desire to acquire something. ከዲዛይር ግን ይለያያል። ለዲዛይር ግን ይለያያል። አሁን ለምሳሌ እናንተ አይፎን ስልክ ትፈልጋላችሁ ግን መግዛት አትችሉም። ስለዚህ ዲማንድ አይደለም፣ ምክንያቱም ኤቢሊቲ የላችሁም፣ ዲዛይር ነው ያን የሆነባችሁ ማለት ነው። ዲማንድ ሪፈር ቱ ዘ ኢፌክቲቭ ዲዛይር። ዲማንድ ምንድነው? ኢፌክቲቭ ዲዛይር ነው፣ መሆን የሚችል ማድረግ የምችሉትን ነገር ነው። ባርክድ ባይ ዘ ኤቢሊቲ ቱ ባይ ፎር ዲዛይር ምንድነው? ላሰባችሁት ለፈለጋችሁት ነገር ምን አለ ኤቢሊቲው የመግዛት ኤቢሊቲው ዲዛይርድ ጉድ የመግዛት ኤቢሊቲ እና ዊሊንግነስ ቱ ፓይ ዘ ፕራይስ እና ደግሞ ተጨማሪ የአቃውም የመገኘት ነው መገኘት ኤቢሊቲ ዘ ጉድ። አሁን ለምሳሌ እናንተ መኪና መግዛት ፈለጋችሁ የምገዙት መኪና አሁን ለምሳሌ እዚ ጋ አዲስ አበባ አላችሁ፣ እዚ ጋ ደብረ ብርሃን ቢኖር መኪናው ምንድነው? ትፈልግ በመሬት ይሄዳል፣ ትፈልግ ደግሞ በአየር ላይ የሚሄድ እንደዚህ መኪና መግዛት ፈለጋችሁ ማለት እንግዲህ መንገዱ ሲጨናነቅባችሁ በአየር ላይ ትሄዳላችሁ። መንገዱ ፍሪ ሲሆን በምድር የሚሄድ መኪና መግዛት ብትፈልጉ አንደኛ አሁን ዊሊንግነስ ነው፣ ዊሊንግነስ አላችሁ፣ ሁለተኛ ገንዘቡም አላችሁ ብለን ብናስብ፣ እንደዚህ አይነት መኪና ግን የማይሸጥ በዝም ብላችሁ ከሌለ ያ ዲማንድ ሊሆን አይችልም። ምን መሆን አለበት? አቬላቢሊቲ ኦፍ ዘ ጉድ፣ ያ ነገሩ መኖር አለበት። ስለዚህ ዲማንድ ለመባል አንደኛ ለመግዛት ፈቃደኛ መሆን አለባችሁ፣ እቃው መኖር አለበት፣ ሶስተኛ ደግሞ የመግዛት አቅም መኖር አለበት። ከዛ ውጭ ከሆነ ግን ዲዛይር ነው የሚሆንባቸው ማለት ነው፣ ምኞት ነው የሚሆነው። ዲዛይር ኢዝ ኦልዌይስ ስታርትድ ዲማንድ ኢዝ ኦልዌይስ ስታርትድ ሪላቲቭ ቱ ስፔሲፊክ ፕራይስ ኤንድ ታይም። ዲማንድ ስፔሲፊክ ፕራይስ እና ታይም ያስፈልገዋል ያልኳቸው ቅድም ምንድን ነው? ጊዜው ሲቀያየር የነገሮች ዋጋ የነገሮች ቫሊዩ ይቀየራል። ታይም ቫሊዩ ኦፍ መኒ ራሱ ይቀየራል። ታይም ቫሊዩ ኦፍ መኒ ማለት ምን ማለት ነው? ታይም ቫሊዩ ኦፍ መኒ የምንለው ለምሳሌ አንድ ብር ዛሬ ብዙ ነገሮችን መግዛት ከቻለ ከአስር ዓመት በኋላ ደግሞ ምንም ላይገዛ ይችላል። ስለዚህ ከጊዜ ወደ ጊዜ ስንሄድ ገንዘቡ በራሱ ዋጋውን እያጣ ይሄዳል ማለት ነው። ስለዚህ ታይም ቫሊ ኦፍ ማኒ ኮንሲደር ፎከስ ስለምናደርግ ከጊዜ ወደ ጊዜ ስለሚለያይ አት ስፔሲፊክ ፕራይስ እና ታይም መሆን አለበት ማለት ነው። ዲማንድን ስናወራ ለምሳሌ ፎር ኤግዛምፕል አን ኢንዲቪዲዋል ሜት ቢ ዊሊንግ ቱ ባይ ሰርተን ጂንስ አት ዘ ፕራይስ ኦፍ 500 በት ኖት አት ብር። አሁን ለምሳሌ እናንተ 500 ብር ነው የሆነ ሱሪ ጅን ሱሪ ለመግዛት የፈለጋችሁት፣ ግን 900 ብር ከሆነ ደግሞ ዋጋ ላይ ያለው ያ ዲማንድ ሊሆነች ዲዘር ነው የሚሆንባችሁ። ያስረዷችሁ ነገር ነው። ዲማንድ ፎር ኮሞዲቲ ዘ አማውንት ኦፍ ኮንሱመር ኢዝ ዊሊንግ ቱ ባይ አት ቫሪስ ፕራይስ ኤንድ ዲማንድ እንደሚለው ዲማንድ ለአንድ ኮሞዲቲ ካለን አንድ ኮንሱመር ማለት ተጠቃሚ ማለት ነው። የሆነ ምርትን ከገበያ ላይ ገዝቶ የሚጠቀም ሰውዬ ዊዝ ስፔሲፊክ ወይም ቫሪየስ ታይም ላይ መግዛትና መጠቀም የሚችል ከሆነ ፍላጎት አለው። ስለዚህ ዲማንድ ስንመን ማለታችን ነው ዲማንድ ኢዝ ኤ ኮንሱመር ዊሊንግነስ ኤንድ ኤቢሊቲ ቱ ባይ ኤ ዲዛይርድ ኮሚኒቲ አት ስፔሲፊክ ፕራይስ ኤንድ ታይም።
ግን ያ ነገርም መገኘት አለበት፣ አቬሌብል መሆን አለበት ነው። ኳንቲቲ ዲማንድ የምንለው ደግሞ አሁን ዲማንድ አለ፣ ዲማንድ ፍላጎት የሆነ ነገር የመግዛት ችሎታችን ነው። ኳንቲቲ ደግሞ ስንል መጠኑ ነው፣ ምን ያክል ነው የምንገዛው። ኳንቲቲ ዲማንድ ዲፋይን ኮንሱመር ዊሊንግነስ ኤንድ አቢሊቲ ቱ ባይ ዲዛይርድ ኮሚኒቲ አት ኤ ፕራይስ፣ በዛ በተሰጠው ፕራይስ ምን ያክል ብዛት እንገዛለን። ኳንቲቲው ብዛቱ ነው። ኳንቲቲ አሁን ለምሳሌ እናንተ ሱቅ ሄዳችሁ እንጀራ ግዙና ነው ብትባሉና አንድ እንጀራ ገዝታችሁ ስትመጡ እንጀራው ወይ ትልቅ ወይ ብዙ አይደለ፣ ወይ ብዙ ያጠግብ፣ ወይም ደግሞ ጥራት የለውም። አቤት እንጀራ ዛሬ ኳሊቲም ኳንቲቲም የለውም ካላችሁ ማለት ነው እንጀራው ምን የለውም ማለት፣ አንደኛ መጠን ብዙም አይደል፣ ጥራትም የለውም። ኳንቲቲ ስንል ምኑ ነው? ኳንቲቲ ስንል ብዛቱን ነው የሚያሳየን፣ ኳሊቲ ስንል ደግሞ ጥራት ነው የሚያሳየን። ስለዚህ ኳንቲቲ ዲማንድ ማለት ምን ያክል በዛ በፕራይሱ ምን ያክል ነገር መግዛት እንችላለን። ኳንቲቲ ዲማንድ ምን ያክል እንጀራ፣ አሁን ለምሳሌ አንድ እንጀራ ዋጋ 20 ብር ቢሆን ምን ያክል እንጀራ መግዛት እንችላለን የሚለው ነው፣ ብዛቱን ነው የሚያሳየን ማለት ነው። ዲፋይን ዲማንድ ኦቨር ታይም። ስለዚህ ኦቨር ታይም ግን ሊለያይ ይችላል። ለምሳሌ 2010 ላይ አንድ እንጀራ ዋጋ 3 ብር 4 ብር ሊሆን ይችላል። ዛሬ ደግሞ እንደምታውቁት ነው 2016 ላይ 20 ብር ምናምን ሆኗል። ሶ ምንድነው ኦቨር ታይም ነገሮች እየተቀያየሩ ይሄዳሉ ማለት ነው። አሁን እዚህ ጋር አንድ ነገር ያዙት። ዲማንድ ማለት ምን ማለት ነው ብሎ ለምሳሌ ሲጠይቃችሁ ዲማንድ ኢዝ ኤ ኮንሱመር ዊሊንግነስ ኤንድ ኤቢሊቲ ቱ ባይ አቬሌብል ጉድስ አት ስፔሲፊክ ፕራይስ ኤንድ ታይም ብላችሁ ዲፋይን ማድረግ አለባችሁ ይሆናል ነው። ዲማንድ ለመባል ከዲዛይር መለየት አለበት። ዲዛይር ከሆነ ምኞት ነው። ዲማንድ ግን ማድረግ የምንችለው ነገር፣ አንደኛ እቃው የምንገዛው አቬሌብል መሆን አለበት፣ ሁለተኛ ለመግዛት ፈቃደኛ መሆን አለብን፣ ሶስተኛ የመግዛት አቅም ሊኖረን ይገባል ነው። ይሄን ሁሉ ተስማሙ፣ ዲማንድ እንለዋለን፣ ፍላጎት ማለት ነው። ኦኬ፣ በኢኮኖሚክስ ለኦፍ ዲማንድ ስንል ደግሞ ምንድን ነው? ለኦፍ ዲማንድ ምንድን ነው ስቴት የሚያደርገው ነው። ይህን ከመንገድ በፊት አንድ ነገር ላሳያችሁ። እዚህ ጋር ለምሳሌ እናንተ ዋጋው 5 ብር ሲሆን ኳንቲቲ ዲማንዳችሁ እዚህ ጋር አለ። ለምሳሌ 5 ብር ሲሆን አንደኛዋ ፐር ኪሎ አንዷ ኪሎ ግራም 5 ብር ሲሆን አምስት ትገዛላችሁ። ግን የዚችኛዋ የአንዷ ኪሎ ግራም ዋጋ 4 ብር ሲሆን ያ ማለት ዋጋው ቀነሰ፣ 5 ብር ነበረ፣ አሁን 4 ብር ሲሆን እናንተ ደግሞ የምገዙትን ጨመር አድርጋችሁ 7 ብር ትገዛላችሁ ማለት ነው። ምክንያቱም ዋጋው እየቀነሰ ሲመጣ ብዙ መግዛት። እዚህ ጋር ደግሞ ዋጋው 3 ብር ሲሆን 9 ኪሎ ግራም ገዛችሁ ማለት ነው። ዋጋው 2 ብር ሲሆን ደግሞ 11 ኪሎ ግራም ትገዛላችሁ። ዋጋው 1 ብር ሲሆን ደግሞ 13 ኪሎ ግራም ገዛችሁ። ይሄ ማለት ምን ማለት ነው? ልብ ብላችሁ ተመልከቱ። መጀመሪያ ዋጋው 5 ብር ሲሆን የሆነ እቃ አላችሁ። ለምሳሌ ያ እቃ ምን እንበለው? ለምሳሌ ሙዝ፣ ለምሳሌ ባናና ነው። ለምሳሌ የምገዙት ባናና ነው የምገዙት። የአንድ ኪሎ ግራም ዋጋ የባናናው 1 ኪሎ ግራም ዋጋ 5 ብር ነው በሚሆን ሰዓት 5 ገዛችሁ። ግን ይሄ ዋጋው 4 ብር ሲሆን ደግሞ 7 ኪሎ ግራም ትገዛላችሁ ማለት ነው። ገብታችኋል? ዋጋው 3 በሚሆን ደግሞ 9 አደረጋችሁት፣ 2 ይሆን ደግሞ 11 አደረጋችሁት። ምን ትማራላችሁ ከዚህ ጋር? ፕራይሱ እየቀነሰ በሚሄድ ሰዓት ዲማንዳችን ደግሞ ይላል ይጨምራል ማለት ነው። ፕራይሱ ለምሳሌ 1 ሲሆን ዲማንዱ 13 ነው። ፕራይሱ ደግሞ በጣም 5 ሲሆን የምንፈልገው ትንሽ ይሆናል። ስለዚህ የነገሮቹ እቃ ዋጋቸው ውድ ሲሆኑ የምንፈልገውን ብዛት ትንሽ ነው የሚሆነው፣ እርካሽ ከሆነ ደግሞ ብዙ እንፈልጋለን ማለት ነው። ለኦፍ ዲማንድ ይሄንን ነው ስቴት የሚያደርግልን። ምን ይላል? ስቴት ዛት ዘ ፕራይስ ኤንድ ዘ ኳንቲቲ ዲማንድ አር ኢንቨርስ ሪሌሽን። ፕራይሱ ዋጋውና የምንፈልገው ኳንቲቲ ዲማንድ ብዛቱ ኢንቨርስ ሪሌሽን አላቸው ማለት ዋጋው ለምሳሌ እዚህ ጋር እየቀነሰ በሚሄድ ሰዓት እዚህ ጋር ኳንቲቲው የምንፈልገው እየጨመረ ይሄዳል። ኢንቨርስ ሪሌሽንሽፕ ማለት ማለት አንዱ ሲጨምር ሌላ ይቀንሳል፣ ሌላው ሲቀንስ ሌላ ይጨምራል ማለት ነው። ስለዚህ ፕራይስ እና ኳንቲቲ ዲማንድ ኢንቨርስሊ ሪሌሽንሽፕ አላቸው ይላል። ምን ላው ኦፍ ዲማንድ ባይዘዎች በጣም ኮንሴፕት በደንብ ያሉት ይሄ ጋር ኤግዛምፕል ላይ እንዳሳያችሁ ማለት ነው። ሃየር ፕራይስ አለው ማለት ምን ማለት ነው? የነገሮች ዋጋ በጣም እየተጨመረ ከሄደ ሎው ኳንቲቲ ነው እኛ የምንፈልገው ማለት ነው። ትንሽ ነው የምንገዛው። ፋንዳሜንታል ፕሪንሲፕል ስቴት ዛት ኮንሱመር ዲማንድ ሎወር ኳንቲቲ አት ሃየር ፕራይስ። ምንድነው የኮንሱመሮች የፈላጊዎቹ ፍላጎታቸው የዛ የነገሩ እቃ ዋጋው በሚጨምር ሰዓት እየቀነሰ ይመጣል። ዲማንድ ስኬጁል የምንለው ምንድን ነው? ታቡላር ዲስክሪፕሽን ኦፍ ኮሙኒቲ ኳንቲቲ ዲማንድድ አት ኤ ዲፈረንት ፕራይስ። ታቡላር ማለት በቴብል መልክ ሲሰጠን ይሄ ማለት ነው። እዚህ ጋር የምትመለከቱት ነው። ይሄኛው እዚህ ጋር የምትመለከቱት ቴብል ምን ይባላል? ዲማንድ ስኬጁል ይባላል። ዲማንድ ስኬጁል በደንብ ልብ ብላችሁ ተመልከቱ። ከዚህ በላይ ዲማንድ ስኬጁል ምንድነው ምናምን እንዳትሉ። ዲማንድ ስኬጁል ማለት አሁን ፕራይሱን እና
ኳንቲቲውን አት ዲፈረንት ፕራይስ። ለምሳሌ አምስት ሲሆን የምንፈልገው አምስት ነው፣ አራት ሲሆን የምንፈልገው ሰባት ነው፣ ሶስት ሲሆን ፕራይሱ ይህን ነው፣ ሁለት ብር ሲሆን 11 እንፈልጋለን፣ አንድ ብር ሲሆን 13 እንፈልጋለን እያልን እንደዚህ በቴብል መልክ ስናስቀምጠው ይሄ ዲማንድ ስኬጁል ይባላል። ይሄ ታቡላር ነው ስንል በቴብል መልክ ማለት ነው። ሪፕሬዘንት ዘ ሪሌሽንሽፕ ቢትዊን ፕራይስ ኤንድ ኳንቲቲ ዲማንድ። ምንድ ነው ፕራይሱን በዚህ ጋር ያስቀምጥልናል፣ ኳንቲቲ ዲማንዱን ያስቀምጥልና ሁለቱን እንደዚህ ከቴብሉ ላይ እያየን እንድንረዳ ያግዘናል። ስለዚህ በቴብል መልክ የምንገልጽበት መንገድ ምን ይባላል? ዲማንድ ስኬጁል ይባላል። ዱሚኒስትሬት ዘ ኳንቲቲ ዲማንድ ባይ ኢንዲቪድዋል ኤ ግሩፕ አት ስፔሲፊክ ፕራይስ ኤንድ ታይም። አት ስፔሲፊክ ፕራይስ ኤንድ ታይም ላይ ኳንቲቲ ዲማንዱን እና ኢንዲቪድዋል ወይም የግሩፖችን ያሳየናል። ልክ እዚጋ እንደምትመለከቱት ኳንቲቲ ዲማንዱ ምንድን ነው? አሁን ለምሳሌ በሶስት ብር ስንት ነው የምፈልገው ሲባል ዘጠኝ ይላል። አይ ሆን ያነኛ ዱሚኒስትሬት ተማሪ ይጠቅመናል ነው። ዲማንድ ስኬጁል ፎር ኦሬንጅ። ለምሳሌ ኦሬንጅ ብትመለከቱ እዚጋ ኮንሱመር ዲማንድ 5 ኪሎግራም ኦሬንጅ ነው አት 5 ብር። በአምስት ብር 5 ኪሎግራም ኦሬንጅ ይፈልጋል። ሃውስሆልድ ዲማንድ 13 ኪሎግራም ኦሬንጅ ፐር 1 ኪሎግራም። አያችሁት? በአንድ ኪሎግራም 13 ኪሎግራም ይፈልጋሉ። ስለዚህ በዚህ መንገድ መረዳት ትችላላችሁ። ዋናው ነገር ምንድን ነው? ሃየር ፕራይስ በሚኖር ሰዓት ሎወር ዲማንድ አለ። ሎወር ዲማንድ በሚኖር ስለዚህ ዲማንድ እና ፕራይስ ኢንቨርስ ሪሌሽንሽፕ ነው ያላቸው ብላችሁ ዘ ሎው ኦፍ ዲማንድ ኢን ኢኮኖሚክስ የዲማንድን ህግ ማወቅ አለባችሁ ማለት ነው። አሪፍ። ሌላው ቀጣይ የምናገኘው ዲማንድ ከርብ ነው። ይሄኛው ምን ብያችኋለሁ? ዲማንድ ስኬጁል ነው በቴብል የምናስቀምጠው። ዲማንድ ከርብ ደግሞ ይሄ ከታች የምታዩት ነው። አሁን እዚህ ጋር ምን አላችሁ? ኳንቲቲ አላችሁ። ኳንቲቲ እዚህ ጋር 5 7 9 11 13 ነው። ግድም ስጥፏቸው 5 7 9 11 13 ነው። ከዛ ደግሞ እዚህ ጋር ፕራይስ አላችሁ፣ ከአንድ እስከ አምስት ነው። ፕራይስን እንደዚህ ከአንድ እስከ አምስት ጥፉና ኤክስ ዋይ ዜድ ዳክስ ላይ ጣፋችሁት። ይሄ ወደ ላይ ያለው ፕራይስ ነው፣ ወደዚህ ያለው ደግሞ ዲማንድ ነው። ከዛ እነኝህን ታገናኟቸዋላችሁ። አምስትንና አምስትን ታገናኟቸዋላችሁ። ዚ ቴብል ላይ አምስት ሲሆን ይሄኛውም አምስት ይሆናል ማለት ነው። ኤች ፖይንት ጋር ይገናኛሉ። ከዛ ደግሞ ይሄኛው አራት ሲሆን ይሄኛው ሰባት፣ በአራት ብር ሰባት ነው የምትፈልጉት ማለት ነው። ስለዚህ በአራት ብር ደግሞ ሰባት እንደዚች፣ ከዛ በሶስት ብር ደግሞ ዘጠኝ አይደለ? በሶስት ብር ደግሞ ዘጠኝ ይሆናል ማለት ነው። ይችትና ሶስት ብር እዚ ጋር ስኮን እዚ ጋር ዘጠኝን፣ ሁለት ብር ሲሆን ደግሞ 11ን፣ አንድ ብር ሲሆን ደግሞ ስንት 13ን አድርጋችሁ እነኝን እዚ ጋር በግራፉ ላይ ታገናኛቸው እና ከዛ ዝችኛዋ ይችኛዋን ፖይንት ይችኛዋ ፖይንት እዚ ጋር የሚገናኙባት ፖይንት ዶት ዶት ያደርጋችኋት አለቻ። ይችን እንደዚህ ቀጥታ ስትሬት ላይን ታሳምራላችሁ ማለት ነው። በማስመሪያ ተጠቅማችሁ ይችኛዋ ስትሬት ላይን ምን ትባላለች? ዲማንድ ከርብ ትባላለች። ስለዚህ ዲማንድ ከርብ ሪፕሬዘንቴሽን ኦፍ ኮሞዲቲ ዲማንድ ሪሌሽንሽፕ። ስለዚህ የኮሞዲቲውን የእቃውንና የፍላጎታችንን ግንኙነት በግራፍ መልክ የምንገልጽበት መንገድ ነው ማለት ነው። ኢንዲኬት ኢንዲቪዲዋል ዲማንድ አት ቫሪየስ ፕራይስ። ስለዚህ ኢንዲቪዲዋል ዲማንዳችን ለምሳሌ የዚችኛዋ ጋር ያለችውን ኢንዲቪዲዋል ዲማንድ አት ቫሪየስ ፕራይስ ይነግራችኋል ማለት ነው። ይችኛዋ ዲማንድ ለምሳሌ ዲማንድ ከርብ እዚጋ ያለው እዚጋ ያለው እዚጋ ያለው ይነግረናል ነው የሚለን። ሪፕሬዘንት ዲማንድ ከርብ ኦቨር ታይም ከጊዜ ወደ ጊዜ ሲቀየር ያንን ያስቀምጥልናል ነው። ስለዚህ ምን ምን እናየን? ይሄ በቴብል መንገድ ሲቀመጥ ዲማንድ ስኬጁል ይባላል። ይሄ እንደ ደግሞ እንደዚህ ሲቀመጥ ዲማንድ ከርብ ይባላል፣ በግራፍ ሲሆን ማለት ነው። ደግሞ ሌላ ዲማንድ ፋንክሽን አለ። ዲማንድ ፋንክሽን የምንለው ምን ማለት ነው? ኢት ኢዝ ኤ ማቴማቲካል ሪፕሬዘንቴሽን። ምንድነው? ማቴማቲካል ፎርሙላ ነው ኦፍ ዘ ሪሌሽንሽፕ ቢትዊን ፕራይስ ኤንድ ኳንቲቲ። የፕራይሱን እና የኳንቲቲው ዲማንዱን የሚያስቀምጥልን ማቴማቲካል ፎርሙላ ነው ይልና እዚች ጋ አንድ ነገር ያስቀምጥላቸዋል። ሴትረስ ፓሪበስ ይላል። ምን ማለት ነው? ሌሎቹ ኮንስታንቶች እንዳይቀየሩ ሆኖ። ሴትረስ ፓሪበስ ማለት ጊዜው መቀያየር የለበት ነው። ለምሳሌ ሌሎቹ ላውን ህጉን የሚያሟላ መሆን አለበት። ለምሳሌ ዛሬ ያለው የአምስት ኪሎ ግራም ኦሬንጅ ዋጋ እና በሚቀጥለው ዓመት ይለያያል። ስለዚህ አት ስፔሲፊክ ታይም ነው የምናጠናው ማለት ነው። ስለዚህ ኪውዲ ማለት ኳንቲቲ ዲማንድ ነው። እዚህ ኳልስቱ ዘ ፋንክሽን ኦፍ ፕራይስ ማለት ነው። ስለዚህ ኳንቲቲ ዲማንዱ ፕራይሱ ላይ ዲፔንድ ይሆናል። ኪውዲ ዘ ኳንቲቲ ዲማንድ፣ ፒ ኢዝ ዘ ኮሞዲቲ ኦፍ ዘ ፕራይስ ማለት ነው። ስለዚህ ፒ ፕራይስ ነች፣ ዋጋ ነች። ኪውዲ ደግሞ ኳንቲቲ ዲማንድ ነች። ስለዚህ ወይ በዚህ በማቴማቲካል ፎርሙላ ወይ በእንደዚህ አይነት በቴብል ፎር ወይ በእንደዚህ አይነት በግራፍ ማስቀመጥ ትችላላችሁ ማለት ነው። ምንም ዲማንድ ኦኬ። በሚቀጥለው የምናገኘው ምንድነው? ማርኬት ዲማንድ ነው።
ማርኬት ማለት ገበያው ላይ ያለው ፍላጎት፣ ገበያው ምንድን ነው የሚፈልገው አሁን በሚለውን ሰዓት ስትመለከቱ ማርኬት ዲማንድ ኢዝ ዘ ዲማንድ ፎር ኤ ፕሮዳክት ኤንድ ዘ ዊሊንግነስ ኦፍ ዘ ኮንሱመር ቱ ስፔንድ ኤ ሰርቴን ፕራይስ ኦን ኢት። ምንድን ነው የሚለው አሁን እናንተ ማርኬት ላይ ገበያው ላይ ስለ ማርኬት እንግዲህ አጥንተናል፣ እንደው ላስት ቪዲዮችን ላይ ታይፕ ኦፍ ማርኬት ብለን ጉድስ ኤንድ ሰርቪስ ማርኬት ብለን ነበር፣ ሌበር ማርኬት፣ ፋይናንሻል ማርኬት ብለን ታይፕ ኦፍ ማርኬቶችን ዩኒት ላይ አይተናል አይደል? ዩኒስት ከዛ በኋላ እዚህ ጋር ደግሞ ማርኬት ላይ የተለያዩ ፕሮዳክቶችን ታቀርባላችሁ። የተለያዩ ፕሮዳክት ማለት ምርቶቻችሁን ታቀርቡ፣ ከዛ ኮንሱመሮቹ ወይም ደግሞ እነኛ እናንተን የሚገዛችሁ ሰዎች ፈቃደኝነታቸው በዛ ፕራይስ ላይ ለመሸጥ ይሄ ምን ይባላል? ማርኬት ዲማንድ ይባላል። ዘን አሴ ማርኬት ዲማንድ ኢንክሪዝ ፕራይሱ ይቀንሳል። ስለዚህ ማርኬት ዲማንዱ እየጨመረ ፍላጎታችን እየጨመረ ሲሄድ ዘፕራይስም አብሮ ሪሌሽንሽፑ ላው ኦፍ ዲማንድ ይሰራ ማለት ነው። ዌን ዲማንድ ዲክሪዝ ዘ ፕራይስ ኦልሶ አስ ዌል። ዲማንዱ ሲቀንስ ፕራይሱም ልክ እንደዛው ነው የሚሆነው ማለት ነው። ስለዚህ ዘ ሲምፕለስት ሆሪዞንታል ሰሜንሽን ኦፍ ዘ ኳንቲቲ ሳውት ባይ ኦል ባየር ቱ ኢች ፕራይስ ይልድ ማርኬት ዲማንድ። ምንድን ነው እያንዳንዱ ለምሳሌ አንድ ኮንሱመር አንድ አለን፣ ኮንሱመር ቱ አለን፣ ኮንሱመር ስሪ አለን፣ ኮንሱመር ፎር አለን እና ሁሉም ሰዎች ይህ የራሳቸው ማርኬት እስኬጁል ማርኬት ከርብ ማስራት እንችላለን ለእያንዳንዱ ፍላጎታቸው። የሁሉንም አንድ ጋር ስናደርገው ግን አጠቃላይ የማርኬት ዲማንዱን ይሰጠናል። ሰሜንሽን ስናደርገው ለምሳሌ ገበያ ስትሄዱ የእናንተ ፍላጎት አለ። ገበያ ውስጥ 100 ሺህ ሰው ቢመጣ የመቶ ሺህም ሰው ፍላጎት አለ አይደል? የመቶ ሺዎቹም ሰዎች ፍላጎት ቢደመር ምን ይሰጠናል ማለት ነው? ማርኬቱ ላይ ያለውን ዲማንድ ወይም ደግሞ አቅርቦት ይሰጠናል። ለምሳሌ እናንተ የሆነ የሸቀጥ ነጋዴ ከሆኑ ገበያ ላይ ዛሬ ገበያ ይህን ያህል 3 ኩንታል ጨው ብሸጥ 3 ኩንታል ይሸጥልኛል ዛሬማ እንደው ሰውም ስለሚመጣ ምናምን ብላችሁ ታስባላችሁ። ያ ምንድን ነው የማርኬት ዲማንዱን እስቲሜት እያደረጋችሁት ነው። ይህን ያህል ሰው ይመጣል፣ ስለዚህ ቢያንስ በቃ 3 ኩንታል ከሸጥኩ ካነሰኝ ያመጣሉ ስትሉ ከምኑ ጋር ነው ኮምፔር የምታደርጉት? አጠቃላይ እዛ ማርኬቱ ላይ የሚመጣው ሰው ፍላጎት ጋር ነው። ስለዚህ ማርኬት ዲማንድ የምንለው አጠቃላይ እዛ ማርኬቱ ላይ የሚመጡ ሰዎች ብዛት ማለት ነው፣ የእነሱን ፍላጎት ነው። ስለዚህ ምንድን የምናደርገው እዚጋ እንደምትመለከቱት የእያንዳንዳቸውን ኮንሱመሮች እንሰራና የማርኬቱን እናገኛለን። ለምሳሌ እዚጋ የኮንሱመር ዋን አለን፣ የኮንሱመር ቱ፣ የኮንሱመር ስሪ እያላችሁ ሁሉንም ገበያ ላይ የሚመጡትን ታስቀምጡና እንደዚህ በቴብል ከዛ በኋላ ምን ታደርጉታላችሁ? ትደምሩታላችሁ። ከዛ እዚጋ ማርኬት ዲማንዱን ይሰጣችኋል ማለት ነው። የመጀመሪያው ዜሮ ስለሆነ ዜሮ ነው። እዚጋ ደግሞ አሁን ለምሳሌ የአንድ እቃ ለምሳሌ ኢንዲቪድዋል ማርኬት እስኬጁላችን ዋጋው 8 ብር ሲሆን ሶስቱም ኮንሱመር መግዛት አይፈልጉም። ስለዚህ ማርኬት ዲማንዱ ዜሮ ነው። ዋጋውን ደግሞ 5 ብር ስታደርጉት ኮንሱመር ዋን 3 ይገዛችኋል፣ ኮንሱመር ቱ 5 ይገዛችኋል፣ ኮንሱመር ስሪ 1 ይገዛችኋል። አጠቃላይ ማርኬቱ ላይ ስንት ትሸጣችሁ ማለት ነው? 9 ስትደምሩት። ዋጋውን 3 ስታደርጉ ደግሞ ኮንሱመር 5 ይገዛል፣ ኮንሱመር ቱ 7፣ ኮንሱመር 2 አጠቃላይ 14፣ ኮንሱመር ዜሮ ስታደርጉት ዋጋውን ያ ማለት በነፃ ስትሰጣቸው ማለት ነው ሁሉንም ይገዛችኋል ማለት ነው አይደል እንዴ? ስለዚህ በዛ መንገድ ነው የምታዩት። ስለዚህ ኤግዛምፕል አት 5 ፐር ኪሎግራም ኮንሱመር ዋን ዲማንድ 3 5 ብር በሚሆንበት ሰዓት እዚጋ እንደምትመለከቱት ኮንሱመር ዋን 3 ይፈልጋል፣ ኮንሱመር ቱ ደግሞ ስንት ይፈልጋል? 5 ይፈልጋል፣ ኮንሱመር ስሪ ደግሞ ስንት ይፈልጋል? 1 ይፈልጋል። ስለዚህ ዘ ሪዛልቲንግ ሰም 9 ኪሎግራም አጠቃላይ ማርኬት ዲማንድ ነው ሁሉንም ስደምሯቸው ነው የሚለን። ገብቷችሁ ከሆነ ስለዚህ በዚህ ጋር ለምሳሌ ለኮንሱመር ዋን 5 ብር ሲሆን ኮንሱመር ዋን ስንት ነበር ይገዛል? ያሉ 3 አይደል? 5 ብር ሲሆን እዚህ ጋር 3 ይገዛለች። እንደዚህ የምታገናኘት ማለት ነው። 3 ብር ሲሆን ደግሞ ስንት ይገዛችኋል? 5 ይገዛችኋል። ስለዚህ ይችኛዋን እና ይችኛዋን ዶት አድርጋችሁ ልክ እንደዚህ አይነት መስመር ስታሰምሩ ይሄ የመጀመሪያው የኮንሱመር ቱ ደግሞ 5 ብር ሲሆን 5 ይገዛችኋል፣ 3 ብር ሲሆን ደግሞ 7 ይገዛችኋል። ይሄኛውን ለኮንሱመር ስሪ ደግሞ 5 ብር ሲሆን 1 ይገዛችኋል፣ 3 ብር ሲሆን ደግሞ 2 ይገዛችኋል። ስለዚህ እንደዚህ ስታሰሙ ይሄን ታገኛላችሁ። አጠቃላይ ደግሞ ይሄንን ትደምሩት ይሄኛው እዚህ ጋር ያለው ማርኬት ዲማንዱን የሁሉንም ድምር ይሰጣችኋል ነው የሚለን። ስለዚህ በዛ መንገድ ነው የምትሉት። ማርኬት ዲማንድ ማለት ሁሉም ሰው እዛ ላይ ያለው ፍላጎት ተደምሮ የምናገኘው ነው። ይሄኛውን በደንብ አንደርስታንድ እንድታደርጉልኝ ነው። ሌላ አክቲቪቲ ጥያቄ አለ። ዲፋይን ዲማንድ ኤንድ ስቴት ዘ ሎው ኦፍ ዲማንድ ነው የሚለው። ዲማንድ ማለት ምን ማለት ነው ስትባሉ ዲማንድ ኢዝ ዘ ኮንሱመር ዊሊንግነስ ቱ ባይ the consumer willingness and ability to buy the available commodity at a given price and time አለ። በተሰጠው ታይም እና ፕራይስ አንድን ኮሞዲቲ የመግዛት ፈቃደኝነትና ችሎታ ካለው ያ ዲማንድ ነው አለ።
ዘላ ኦፍ ዲማንድ ምንድን ነው ስቴት የሚያደርገው? እኛ የዛ የእቃው ቫሊው ወይም ደግሞ ዋጋው ሲጨምር የእኛ የመግዛት ፍላጎት ይቀንሳል። የእቃው ቫሊው ወይም ደግሞ የእቃው ዋጋው ሲቀንስ እኛ የምንገዛበት ፍላጎት ይጨምራል። ያ ማለት በትንሽ ዋጋ ብዙ መግዛት እንፈልጋለን፣ በጣም ውድ በሆነ ዋጋ ደግሞ ትንሽ ነው የምንገዛው ነው የሚለው ሎው ኦፍ ዲማንድ። ኤክስፕሌን ዘ ዲማንድ ከርቭ ኦልዌይስ ስሎፕ ዳውንዋርድ። ዲማንድ ከርቭ ለምንድን ነው ሁሌም ሌፍት ቱ ራይት ዳውንዋርድ የሚሆነው? ቢኮዝ ዲማንድ ፕራይስ ኤንድ ዲማንድ ኢዝ ኢንቨርስ ሪሌሽን ስለሆኑ ነው። አይደል እንዴ ብላችሁ መመለስ ትችላላችሁ ማለት ነው። ስለዚህ ዲማንድ ማለት ነው እዚጋ፣ ያው እዚጋ ዘላ ኦፍ ዲማንድ ምን ይላል እዚጋ አስቀምጬላችኋለሁ። ለምን ዳውንዋርድ ከርቭ ሆነ እዚጋ ሪዝኑ አለላችሁ ማየት ትችላላችሁ ማለት ነው። እና ዲማንድን በዚህ መንገድ መግለጽ ትችላላችሁ። ዲማንድ ማለት ምን ማለት ነው? ዲማንድ ስኬጁል ምንድን ነው? ዲማንድ ከርቭ ምንድን ነው? ዲማንድ ፋንክሽን ምንድን ነው? ማርኬት ዲማንድ ምንድን ነው የሚሉትን ነገር፣ ኢንዲቪዲዋል ዲማንድ ምንድን ነው የሚሉትን በደንብ አውቁ። ዲማንድ ማለት የሆነ ነገር የመግዛት አቅምና ችሎታ። ኢንዲቪዲዋል ዲማንድ ስንል እኛ የግለሰቦቻችን ፈቃድ ነው። ማርኬት ዲማንድ ስንል ደግሞ የሁሉም ሰው ተደምሮ ነው። ዲማንድ ስኬጁል ስንል በቴብል ተቀምጦ ነው። ዲማንድ ከርቭ ደግሞ ግራፍ ተሰርቶ ነው። ዲማንድ ፋንክሽን ደግሞ በማቴማቲካል ፎርሙላ ተጽፎልን ነው። ስለዚህ እነኛም ማወቅ ነው። በሚቀጥለው ቪዲዮችን ኮንሴፕት ኦፍ ሰፕላይ የሚለውን 4.2 ነው ይዤላችሁ የሚወጣው ማለት ነው። ስለዚህ መጽሐፋችሁ ላይ ገብታችሁ ደግሞ እዩት። አንድ መጽሐፋችሁ ላይ ያለ ነገር የዘለልኩት ነገር የለም፣ ግን የመጽሐፉን ከማነብ እናንተ መጽሐፉን ታነቡታላችሁ። እኔ በዚህኛው መንገድ ባስተምራችሁ አሪፍ ነው ብዬ ስለማስብ ነው። ኔክስት 4.2 እናያለን። እስከዚያው መልካም ጊዜ ይሁንላችሁ።